የማቴዎስ ወንጌል ምዕራፍ 13ን እናወጣለን። ሁላችንም የማቴዎስ ወንጌል ምዕራፍ 13 የጌታ የኢየሱስ ክርስቶስ የእግዚአብሔር መንግስት ምሳሌዎችን ነው ያየነው ያለነው። የመንግስተ ሰማያት ምሳሌዎች፣ የመንግስተ ሰማይ ምሳሌዎች። ዮሐንስ ይቅርታ ማቴዎስ 13 ከቁጥር 1 ጀምሮ ያለውን አነባለሁ። የዛሬው ትምህርት ምን እንደሚያሳስበን ከወዱ ለምን አልናገርም? ለምን ቤተ ክርስቲያን እመጣለሁ? አንድ ቁጥር፣ ለምንድን ነው ወደ እግዚአብሔር ቤት የምመጣው? ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ኑና እንጸልይ ስንባል ምን ሆነ? ደስ አለኝ። ቃሉን እንስማ ባሉኝ ጊዜ ደስ አለኝ። ይሄ የዛሬው ክፍል ምን ያሳየናል? አንድና አንድ ዓላማ፣ በቃ ወደ እግዚአብሔር ቤት ስንመጣ ለምንድን ነው የምንመጣ የሚለውን በጣም አመልካች ነው። አነባዋለሁ ከቁጥር 1። በዚያን ቀን እስከ ቁጥር 9 ነው የማነበው። ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበረ። በምሳሌም ብዙ ነገራቸው፣ እንዲህም አላቸው፣ እነሆ ዘሪ ዘሪን ሊዘራ ወጣ። እርሱም ሲዘራ እያንዳንዱ በመንገድ ዳር ወደቀ፣ ወፎች መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረ ወዲያው በቀለ፣ ፀሐይም በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾሁም ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ። የሚሰማ ጆሮ ያለው ይስማ። አንዳንድ ቦታዎች አሉ መጽሐፍ ቅዱስ ላይ ኢየሱስም ይህን ከተናገረ በኋላ ጮሄ ይላል፣ ጮሆ ተናገረ ይላል። ማርቆስ ላይ ሄዳችሁ ይህንን ክፍል ስታዩ ኢየሱስ የሚሰማ ጆሮ ያለው ይስማ ካለ በኋላ ጮሆ፣ ጮሆ የሚሰማ ጆሮ ያለው ይስማ ብሎ ተናገረ ይላል። ጮሆ ማንም የተጠማ ብኖር ወደ እኔ ይምጣና ይጠጣ አለ። እግዚአብሔር በእውነት በማስተዋል ይባርከን። እጆቻችን ልባችን ላይ እናድርግ። እግዚአብሔር ሆይ ኢንፎርሜሽን አይደለም ጌታ ሆይ የጎደለን። እግዚአብሔር አባት ሆይ ይሄ ቃል ለመጀመሪያ ጊዜ አይደለም የምንሰማው፣ ለመጀመሪያ ጊዜ አይደለም የምንሰብከው። ነገር ግን ጌታ እግዚአብሔር ሆይ የሰማነው ቃል ያልጠቀመን አቤቱ ጌታ እግዚአብሔር ሆይ ስላላስተዋልን ነው። እግዚአብሔር ሆይ ልባችን ለአንተ ተከፍቶ ስላላደመጥን ነው። ዛሬ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ይሄ ቃል በእኛ ውስጥ ገብቶ ድንጋይ ልብ አውጥቶ የስጋ ልብ እንዲያኖርልን፣ እግዚአብሔር ሆይ ልባችን ለቃል የተንቀጠቀጠ እንዲሆን የሚሰማ ጆሮ የሚያስተውል ልቦና እንዲሰጠን እጸልያለሁ። ክብር ሁሉ ለአንተ ይሁን። ይሄ የሰው ቃል አይደለም እግዚአብሔር ሆይ፣ ይሄ የሰማይ አምላክ የእግዚአብሔር የአባታችን ቃል ነውና በኢየሱስ ስም ልዩ ማስተዋል እንድለቀቅልን እኔ ጸልያለሁ። የዘላለም አምላክ እግዚአብሔር ሆይ እኔንም አግዘኝ፣ ከሁላችንም ጋር አሁን ከዚህ ቀን ጀምሮ እኔ ጸልያለሁ። ወደ እግዚአብሔር ቤት ስንመጣ በዓላማ እንድንመጣ፣ ቃልህን ተርበን እንድንመጣ፣ ዛሬ ደግሞ ምን ልናገረኝ ነው ብለን ጓጉተን እንድንመጣ፣ ልባችን ተከፍቶ እንድንመጣ፣ ተርበን እንድንመጣ፣ አፍህን ክፈት እኔ እሞላዋለሁ ይላልና በኢየሱስ ስም በተራብን መጠን እግዚአብሔር ሆይ እባክን ተናገረን ባልን መጠን ነው የምትናገረን። በጌታ በኢየሱስ ክርስቶስ ስም አፕታይታችንን የዘጋ ፍላጎታችንን የዘጋ እግዚአብሔር አባት ሆይ እየተነገረን ጌታ እግዚአብሔር ሆይ በድንጋይ ላይ እንደምፈስ ውሃ እግዚአብሔር ወደ ውስጣችን እንዳይገባ ያደረገውን የትኛውም አይነት ጌታ እግዚአብሔር የኃጢአት ስር ከኛ ውስጥ አንተ ዛሬ ነቃቅል። በኢየሱስም ለቃሊ መንቀጥቀጥ ይሆንልን። አንተ ጌታ እግዚአብሔር ሆይ በቃሊ ወደምንቀጠቀጥ ወደዛ ሰው እመለከታለሁ ነው ያልከውና አይኖች በእኛ ላይ ይሆኑ። በጌታ በኢየሱስም አይኖች በእኛ ላይ ይሆኑ። እግዚአብሔር አባት ሆይ ወደ ቤተ ክርስቲያን ጌታዊ መተን ወንድሞችን እህቶችን እናገኛቸዋለን። እግዚአብሔር ሆይ አብረን ህብረት እናደርጋለን። ዋናና ዋናው ነገር ግን ከሰማይ አምላክ ከእግዚአብሔር ዘንድ ይህንን ቃል ለመስማት ጌታ እግዚአብሔር ሆይ እንድንመጣ እንድትረዳን እኔ እለምንሃለሁ። ክብሩን ሁሉ አንተ ውሰድ በኢየሱስ ስም። ክብር ለጌታ ይሁን። ሃሌሉያ። የዘሪው ምሳሌ በጣም መጽሐፍ ቅዱስ የተጻፈበት ዘመን አውዱ ከኛ ሀገር አውድ ጋር ተመሳሳይ ነው። ስለዚህ ሌላ ሀገር ከተወለዱት ወይም ደግሞ እዚህ አሜሪካ ውስጥ ከተወለዱት ልጆቻችን አውዱ ለእኛ ይቀርበናል። ዘሪው ዘሪን ሊዘራ ወጣ በምልበት ጊዜ በዚያን ጊዜ በዚህ አይነት መንገድ ነበረ
ዘሪው ዘር የሚዘራው ዛሬም እኛ ሀገር በዚህ መንገድ ይዘራል እና ስለዚህ ምን እያለ ጌታ ኢየሱስ ክርስቶስ እንደሆነ ለእኛ በጣም ይገባናል እና የዘሪው ምሳሌ ነው የሚባለው ይሄ ክፍል የዘሪው ምሳሌ ነው የሚባለው እግዚአብሔር የተባረከ ይሁን ለመግቢያ ያህል ሶስት ነገሮችን ልናገር ጌታ ኢየሱስ ክርስቶስ በጣም ከሚያስተምርባቸው መንገዶች አንዱና ዋነኛው ምሳሌዎችን በመናገር ነው በምሳሌ አፉን ይከፍት ነበር ተብሎ በቃል እንደተጻፈ መዝሙረ ዳዊት ምዕራፍ 78 ቁጥር 2 ላይ ይሄ ትንቢት ተነግሮለታል ለመሲሁ ለኢየሱስ ክርስቶስ ተነግሯል ስለዚህ በምሳሌ ማስተማር ምርጫው ነው ምሳሌ ማለት ምን ማለት ነው እኛ የምናውቀውን ቀላል የሚመስለውን የየዕለት ኑሯችንን ነገር አንስቶ እኛ ልንረዳ የማንችለውን መንፈሳዊ ነገር እንድንማር ያደርገናል ፓራቦሌ ማለት ሳይድ ባይ ሳይድ ማለት ነው ትርጉሙ እዚች ጋር የምናውቀው ነገር አለ እዚ ጋር ማወቅ ያለብን ነገር አለ እዚ ጋር በቀላሉ የምንረዳው ነገር አለ እዚ ጋር በቀላሉ የማንረዳው እውነት አለ ማለት ነው ስለዚህ የዘሪውን ምሳሌ እየተናገረ ጌታ ኢየሱስ ክርስቶስ እንድናውቅ የምንፈልገው የእግዚአብሔር ሐሳብና እግዚአብሔር እውነት እንዳለ በዚህ ውስጥ ማየት እንችላለን ስለዚህ ጌታ ኢየሱስ ክርስቶስ አንድና ሁለት ጊዜ ሳይሆን 43 ጊዜ በምሳሌ አስተምሯል መጽሐፍ ቅዱስ ላይ 43 ጊዜ ከ43ቱ 13ቱ ምን ላይ ያተኮረ ነው ካላችሁ በእግዚአብሔር መንግስት ላይ ወይም በመንግስተ ሰማይ ላይ ማቴዎስ መንግስተ ሰማይ ነው የሚለው ሉቃስ የእግዚአብሔር መንግስት ነው የሚለው ስለዚህ ያው ነው ያው ነው ስለዚህ 13ቱ በእግዚአብሔር መንግስት ላይ ያነጣጠሩ ናቸው ይሄ ራሱ ርዕሰ ጉዳይ የእግዚአብሔር መንግስት ጉዳይ እንዴት የከበረ እንዴት ጥልቅ የሆነ ነገር እንደሆነ በጣም ከዚህ መረዳት እንችላለን ምክንያቱም ብዙ ምሳሌዎች በዚህ ዙሪያ ስለተነገሩ የምሳሌዎቹ ዋና ብዙ ጥቅም አላቸው ምሳሌዎቹ ምንድነው አንድ ዋና ነገር ላስጨብጣቸው የምፈልገው ንጉሱ ኢየሱስ ክርስቶስ ዳግም እስኪመጣ ድረስ የእግዚአብሔር መንግስት በሙላት በምድር ላይ እስክትመሰረት ድረስ ጌታን ለምንጠብቅ ለኛ እንዴት መኖር እንዳለብን እንዴት ማገልገል እንዳለብን እነዚህ የመንግስተ ሰማይ ምሳሌዎች በትክክል ይነግሩናል ምሳሌዎቹ ጌታ ዳግም እስኪመጣ ድረስ እንዴት ተክተን መኖር እንዳለብን እንዴት በትጋት መጠበቅ እንዳለብን ያሳዩናል ምክንያቱም የእግዚአብሔር መንግስት ይውላችሁ አሁን የገባንባት ናት ደግሞ ምንጠብቀው ነው የገባንበት መጠን አለ የምንጠብቀው በሙላት ደግሞ ጌታ ሲመጣ በዚህ ምድር ላይ የሺህ ዓመት መንግስት አለ ከዛ በኋላ ደግሞ የዘላለም መንግስት አለ እስከዛው ድረስ ግን እንዴት ነው አንድ ሰው መኖር ያለበት የምለውን ከየት እንማር ካላችሁ ማቴዎስ ወንጌል ከየን ምዕራፍ 5 እስከ 7 ማየት እንችላለን ነገር ግን በጌታ በኢየሱስ ክርስቶስ ምሳሌዎች ውስጥ ማየት እንችላለን የዛሬውን ትምህርት ለምን ዋና ሐሳቡን ላንብበው ዋና ሐሳቡን አብረን እንመልከት የዛሬውን ትምህርት እዚህ ላይም ተጽፏል አው የክፍሉ ዋና ሐሳብ የዘሪው ምሳሌ ዛሬ የምናየው ለድነትና ለመንፈሳዊ እድገታችን የእግዚአብሔርን ቃል መስማት ብቻ ሳይሆን ሰምቶ መታዘዝ ያለውን ስፍራ ያሳየናል እደግመዋለሁ ይሄ መደገም ያለበት ስለሆነ የዘሪው ምሳሌ ለድነትና ለመንፈሳዊ እድገታችን የእግዚአብሔርን ቃል መስማት ብቻ ሳይሆን ሰምቶ መታዘዝ ያለውን ስፍራ ያሳየናል በዚህ ክፍል ላይ የልዩነቶቹ ምክንያት ዘሪውና ዘሩ አይደለም የልዩነት ምክንያት ዘሪውና ዘሩ አይደለም ዘሩ የወደቀበት መሬት ወይም የእያንዳንዳችን የሰሚዎቹ ልብ ነው የሚያበቅል መሬት አለ ማያበቅል መሬት አለ ልዩነቱ የዘራው ሰው ላይ አይደለም ልዩነቱ ዘሩ ላይ አይደለም ልዩነቱ ያለው ዘሩ የወደቀበት መሬት ላይ ነው ከዚህ የተነሳ የማቴዎስ ወንጌል ምዕራፍ 13 ላይ መስማት ማስተዋል ማዳመጥ የሚለው ቃል 19 ጊዜ ተደጋግሞ ተጽፏል 19 ጊዜ ምን ያህል እግዚአብሔር ልጆቹ እኛ ቃሉን እንድንሰማ እሱን እንድንሰማ እንደፈለገ ከዚህ የተነሳ ማየት እንችላለን ወገኖች ይሄ ቃል ባይኖር ኖሮ ዛሬ የምናነበው የማቴዎስ ወንጌል ምዕራፍ 13 ባይኖር ኖሮ ለምንድን ነው ግን አንድ ሰው የእግዚአብሔርን ቃል ሰምቶ ይድናል ሌላው ሰው ደግሞ ሰምተው አይድንም ለምንድን ነው አንዳንድ ሰምተው በእግዚአብሔር ቃል ላይ በእግዚአብሔር ቃል ምክንያት ስብር ብለው ያለቅሳሉ ሌሎቹ
እዚህ ሀገር ሲኒካል ይላሉ። በቃ ታዲያ ምን ይሄን ሰምቻለሁ የሚሉት ለምንድን ነው? ለምንድን ነው አንዳንድ ሰዎች በጣም እኔ ግን መስክሬ ያ ሰው አልዳነም የምለው? ይኸውላችሁ እዚህ ላይ ዛሬ የምናየው ቃል በደንብ ይነግረናል። ይሄ ስላለ ነው እንጂ እግዚአብሔር እገሌ እንዳይሰማ መርጦታል፣ እገሌ እንዲሰማ መርጦታል የሚባል ነገር ሳይሆን ሰሚዎቹ ትልቅ ወሳኝነት እንዳላቸው ከዚህ ክፍል ማየት እንችላለን። ክብር ለጌታ ይሁን። እስቲ አንድ ላይ አሜን በሉ። ከዚህ ጀምረን ልባችን ቢከፈት እንደው ፓስተሩን ባነ ምናምን ባነ የተከፈተው የእግዚአብሔር ቃል እንደሆነ ምንድን ነው ጌታ ከዚህ ውስጥ የሚለውን ነገር መስማት መራብ መጠማት ብንችል ስንት ነገር በሕይወታችን ውስጥ ይሆናል። እንግዲህ ሶስት ነገሮች ነው እዚህ ላይ የተጻፉት። ሶስቱን አብረን እንመልከት። የመጀመሪያው እስቲ ስለ ዘሪው እንመልከት። እንግዲህ ዘሪ ዘሩን ሊዘራ ወጣ ይላል እና ይሄ ገበሬ ማን ነው? ይሄ ዘር የሚዘራው ሰው ማን ነው? ዘሪ ዘሩን ሊዘራ ወጣ ይላል። እንደምታውቁት የእግዚአብሔር ቃል ስለሆነ ዘሩ በኋላ እንመጣበታለን። የእግዚአብሔር ራሱ ነው ይሄንን ዘር የሚዘራው እግዚአብሔር ራሱ እንደሆነ እንመለከታለን። የእግዚአብሔርን ቃል ለምን ዕብራውያን ምዕራፍ 1 ከቁጥር 1 እስከ 2 ያለውን እስቲ አብረን እንመልከት። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ነበረ ይላል። አያጁ እግዚአብሔር ተናጋሪው እግዚአብሔር በተለያየ መንገድ ይናገር ነበር። በሕልም ይናገራል፣ በራእይ ይናገራል፣ በነቢያት ይናገራል፣ በአባቶች በእነ አብርሃም ይናገራል። እግዚአብሔር በተለያየ መንገድ ከጥንት ጀምሮ የሚናገር አምላክ እንደሆነ ከእግዚአብሔር ቃል ማየት እንችላለን። ዕብራውያን ላይ የተጻፈው ይህንን ነው የሚነግረን። ነገር ግን ይላል በዚህ በመጨረሻ ዘመን ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ይሄ ዘሪው እግዚአብሔር በተለያየ መንገድ ይናገራል። ከአሁን በፊት ነግሬያቸዋለሁ እና እነዚህ ጌታ ኢየሱስ ክርስቶስ የምናገራቸው ሰዎች በጣም አንዳንዶች ጸሐፍት ፈሪሳውያን አሁን እንዳልኳችሁ ልባቸው የደነደነ ሲኒካል የሆኑ ኢየሱስን በቃል ለማጥመድ የሚፈልጉ ሰዎች እዚህ ጉባኤ ውስጥ አሉ። ሶስት ትልልቅ ግድያዎች በአዲስ ክዳን ተደርጎ እናያለን። አንደኛው መጥምቁ ዮሐንስ ነው። የእግዚአብሔርን እውነት ስለተናገረ መጥምቁ ዮሐንስ ተገሏል። በዛን ጊዜ ገዳዮቹ መጥምቁ ዮሐንስን አይደለም የሚቃወሙት፣ የላከውን እግዚአብሔርን ነው። ሁለተኛ ቃል ስላመጣ እንዳውም ይሄ ማቴዎስ ወንጌል እኮ ምዕራፍ 13 አውዱን ካያችሁ ምዕራፍ 12 ላይ የውርን አይን ስላበራ የዲዳን ጆሮ ስለከፈተ ጌታ ኢየሱስ በጣም ልዩ ልዩ ታምራትን ያደርግ ነበር። ምዕራፍ 12 ላይ ምን አሉ እነሱ? ይሄ እኮ በአጋንንት አለቃ በብኤልዘቡል መናፍስትን ያወጣል እንጂ ይሄ የእግዚአብሔር ልጅ አይደለም ብለው ተናገሩ። ወገኖች ተመልከቱ። በኋላ ሄደው ኢየሱስ ክርስቶስን ምንድን ነው ያደረጉት? ሰቀሉት ማለት ነው። ባርባንን ወይስ ኢየሱስን? ማን ልፍታላችሁ? ባርባን ይፈታልን። ኢየሱስን ምን ላድርገው? ይሰቀል ነው ያሉት። ስለዚህ ኢየሱስ ክርስቶስን ሰቀሉ። መጥምቁ ዮሐንስን ሲገሉ እግዚአብሔር አብን፣ ኢየሱስን ሲገሉ እግዚአብሔር ወልድን። ሶስተኛ ግን እስጢፋኖስን ነው የገደሉት። እስጢፋኖስ ምንድን ነው ያለው? እናንተ አንገተ ደንዳኖች እስከ መቼ ድረስ መንፈስ ቅዱስን እየተቃወማችሁ ትኖራላችሁ ነው ያለው። እስጢፋኖስን ሲገድሉ መንፈስ ቅዱስን ነው የተቃወሙት። ስለዚህ መስማት አይፈልጉ እንዳልፈለጉ በዚህ በደንብ ማየት እንችላለን። እግዚአብሔር ግን መናገሬን አላቆመም። መጥምቁ ዮሐንስን አልፈልግም ብሎ ቀጥሎ በልጁ ተናግሯል፣ በእስጢፋኖስ ተናግሯል። መንፈስ ነው፣ ሕይወት ነው፣ እውነት ነው ይላል ጌታ። ክብር ለጌታ ይሁን። ሃሌሉያ። እግዚአብሔርም ተናገረኝ፣ መንፈስም ገባብኝ፣ እኔም ተነስቼ በግሬ ቆምኩኝ ይላል ነቢዩ። ክብር ለጌታ ይሁን። እግዚአብሔር ይናገረን። ሕይወት አለ በዘር ውስጥ እና የቆየ የሚመስል ዓመት ያሳለፈ የሚመስል የስንዴ ዘር ወስዳችሁ መሬት ውስጥ በምንከትበት ጊዜ የምበቅለው ለምንድን ነው ካላችሁ፣ ይኸውላችሁ በውስጡ ሕይወት ስላለ ነው። ኧረ ክብር ለጌታ ይሁን። ደስ ይበለን። ይሄ ዲስኩር አይደለም የምንነበበው፣ ጋዜጣ አይደለም የምንነበበው፣ USA Today አይደለም የምነበበው። ይሄ የእግዚአብሔር የአምላካችን ቃል ነው። ለዚህ እኮ ነው ስናነብ የምንባረከው።
ብዙ መጻፍቶች እኮ ደራሲው አጠገቡ የሉም እምናነበው ለምን ፍቅር እስከ መቃብር አይሆንም ደራሲው የለም እኮ ደራሲው የለም አናየው ይሄኛው ግን ኦተሩ የእግዚአብሔር መንፈስ ይሄን መጻፍ ከፍተን ስናነበው ልባችንን ይነካል አረ ክብር ለጌታ ስጡ ክብር ለጌታ ይሁን ዘር ህይወት አለው ቆይ በዘር ውስጥ ህይወት ብቻ አይደለም ያለው ምን አለው መሰላችሁ ኃይል አለ ፓወር አለ በዘር ውስጥ ቆይ አንዳንድ ጊዜ አሁን ገጠር ምናምን የሆነ ነገር ቢበቅል ብዙ አይደንቀኝም ድራይቭዌያችን ላይ አሁን ቤታችን ስንገባ ድራይቭዌይ ሲሚንቶ ኮንክሪት ላይ ተለስኖ ምን ተደርጎ አንዳንድ ጊዜ አረም አታዩም ኮንክሪቱን ገፍቶ ሲወጣ አታዩም እንዴት የሆነ ጊዜ ኮንክሪት ሲሚንቶ ከመፍሰሱ በፊት የሆነ ጊዜ ዘርዛ ውስጥ አለ ግድለም ብለው በዛ ላይ ሲሚንቶ ተደርጎ ድራይቭዌይ ተደርጎ ኮንክሪት ነው የተሰጠን ነገር ግን ከጊዜ በኋላ ያ በዘር ውስጥ ያለው ኃይል እየገፋ እየሰነጠቀ ይመጣና ምንም አይነት ነገር ብታደርጉ ሁሉ ጊዜ ብቅላል አረ ክብር ለጌታ ይሁን ቃሉንም ላከ ፈወሳቸው ይላል እግዚአብሔር የተባረከ ይሁን ይሄ ቃል ይፈውሳል ለምንድን ነው ግን ማል ይፈወሰው ካላችሁ ያው ልባችን አሁን ጉዳዩ ዘሪው ጋር አይደለም ዘሩ ጋር አይደለም ጉዳዩ ልባችን ጋር ነው ልባችን ጋር ነው በልስጥራን ሐዋርያው ጳውሎስ ይሄንን ቃል እየተናገረ የሚገርማችሁ አንድ የተራበ ሰው አንድ ፈውስ የሚፈልግ ሰው አንድ ጌታውን የሚወድ ሰው አንድ ይሄ ቃል የጣፈጠው ሰው ቁጭ ብሎ በእግዚአብሔር መንፈስ ሞላ ጳውሎስ ተመለከተና አንተ ሰው ለመዳን የሚያበቃ እምነት አንተ ውስጥ አለ ተነሳ ስለው ሽባው ሰው ዘሎ ቆመ ክብር ለጌታ ይሁን ወገኖች ይሄ ፈውስ ያገኘን ይሄ በረከት ያገኘን እግዚአብሔር የተባረከ ይሁን በዘር ውስጥ ምን አለ በዘር ውስጥ ህይወት አለ በዘር ውስጥ ምን አለ በዘር ውስጥ ኃይል አለ ይሄ ኃይል ምን ያደርጋል ካላችሁ ይሁላችሁ ኖ የማብቀል ይው የማብቀል የማፍራት ዛፍ የመሆን ብዙ ፍሬ ማፍራት ነገር ሁሉ እዛ ውስጥ አለ እግዚአብሔር ይመስገን በዛች ዘር ውስጥ ማለት ነው ስለዚህ ይሄ ቃል ወገኖች ሆይ በእኛ ውስጥ እኛን የማዳን እኛን የማሳደግ እንድናፈራ የማድረግ አቅም እዚህ የእግዚአብሔር ቃል ውስጥ አለ ክብር ለጌታ ይሁን እስቲ ዕብራውያን 4:12 እንመልከት እዚሁ የዘሩ ላይ ምን ይላል የእግዚአብሔር ቃል ሕያውና የሚሰራ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ምንድን ነው የሚለው በእንግሊዝኛው ላይ the word of god is living and active ይላል active ይሰራል ክብር ለጌታ ይሁን ይሰራል የእግዚአብሔር ቃል ይሰራል የሚሰራ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው እና ምን ያደርጋል ነፍሴንና መንፈሴን ጅማትንና ቅልጥምን እስክለይ ድረስ ይወጋል የልብንም ሐሳብ ይመረምራል ይላል አሁን እኮ እኛ ያለ ነው ታቃ ዶክተሮች ስንታመም ስትሬቸር ውስጥ አድርገው ከዛ የት ወስዱናል ለየት ያለ ክፍል ይወስዱናል ባል ቢሆን መከተል አይችልም ምስት ብትሆን መከተል አትችልም ዌይቲንግ ሩም አለ እዛ ውስጥ ያስገቡንና ከዛ በኋላስ መብራት እኛ ላይ ይበራል ማደንዘዣ ሊሰጥ ይችላል አለ ማደንዘዣ ሊሆንች ብቻ አንድ ነገር እዛ ውስጥ ግን ምን ያደርጋል ከኛ ውስጥ የማይጠቅም ነገር ያወጣሉ ስንነቃ ነው የሚያሳዩን ይሄ ነው ካንተ ውስጥ የወጣው ይሄ ነው ካንቺ ውስጥ የወጣው እንባላለን ነገር ግን የትኛውም ዶክተር የማይደርስበት ልንገራችሁ ነፍስና መንፈስን የመለየት ዋው ዶክተሩ ኢየሱስ ከኛ ጋር አለ አረ ክብር ለሱ ይሁን በቃ አንዳንድ ጊዜ ይሰማኛል ለምንለው አለ በተለይ ህይወቶች ደግሞ በቃ ተሰማኝ ዛሬ ጧት ተበርከከን ስንጸሊ ነበር ከገኒ ጋር ናስን ጸሊ ጌታው ይስማኛል አለች በቃ ከጀመርኩኝ ማለቃ ስለሌለው የተሰማትን ነገር አንድ ላይ እርዳን ብዬ ጸሎቱን ዘጋ እኛ ከተሰማን እናገራለን በቃ እንደዚህ ነው ይሄ ሊሆን ነው ምናምን ነው ምንድነው ተሰማሽ እህቶች ምንድነው ተሰማችሁ በቃ ተሰማኝ
ያንን ስሜት ሁሉ የሚመረምር የልብንም ሐሳብ ምን ያደርጋል ይላል ይመረምራል ይላል። አረ ክብር ለጌታ ይሁን። ዶክተሩ ኢየሱስ ይምጣልን። እግዚአብሔር የተባረከውን ይሄውላችሁ። ሌላ ቦታ ደግሞ ላንብቦ ዝም ብላችሁ ስሙኝ። ኢሳይያስ 55 ፓወርፖይንት ላይ ይለም ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት እግዚአብሔር ዝናብን ሲያዘንብ ዝም ብሎ እስቲ ይፍሰስ ምናምን ብሎ እኮ አይደለም። በዓላማ ነው የሚያዘንበው። በዓላማ ምን ሊያደርግ ይላል እዚህ ላይ ይኸውላችሁ፣ በዓላማ ምድር ታበቅልና ታፈራ ዘንድ። ስራ አለው ማለት ነው። ዝናቡ አብቅል ያፍራ እንጀራን ለሚበላ እንደሚሰጥ እንጂ ወደ ሰማይ ዝም ብሎ ብቻ ፍስስ ብሎ ዝም ብሎ እንደማይመለስ ሁሉ ከአፌ የሚወጣው ቃል እንዲሁ ይሆናል። የምሻውን ያደርጋል የላኩትንም ደግሞ ይሰራል ይላል። ክብር ለጌታ ይሁን። ለማን ነው የሚሰራው ካልን ግን በቃ ጌታ ሆይ ይሄ እኮ ያንተ ቃል ነው፣ ይሄ እኮ ያንተ ቃል ነው። በዚህ ቃል ስር እኮ ነው የተቀመጥኩት። ተናጋሪው እኮ አንተ ነህ። መንፈስ ቅዱስ ዛሬ ራስህ ለዚህ ቃል ሰጥቻለሁ። ክብር ለጌታ ይሁን። ስለዚህ እግዚአብሔር ቃሉን የምናገረው ዝም ብሎ ባዶውን እንድመለስ አይደለም። ዛሬ ስራ እየሰራ ነው ያለው። በዚህ ጠዋት እግዚአብሔር ዓላማ ስላለው ነው። እኛ ውስጥ የሚተከል ነገር አለ፣ የምነቀል ነገር አለ፣ እንድናበቅል እንድናፈራ። እግዚአብሔር ይመስገን። በዚህ ዓላማ ነው እግዚአብሔር የምናገረን። ስለዚህ ዘሩ የእግዚአብሔር ቃል ነው። የሚገርማችሁ አንድ ሁለት ሰዎችን ታሪክ ልንገራችሁ። አንደኛው ሴንት ኦገስቲን የሚባል ሰው ነው እና በጣም የምወደው ከቤተ ክርስቲያን አባቶች በ300 ክፍለ ዘመን ውስጥ ከነበሩት አባቶች ሴንት ኦገስቲን ወይም ቅዱስ አውጎስጦስ ነው የሚባለው እና ይሄ ሰውዬ በጣም ሰካራም፣ ጠጪ፣ ሌላም በቃ እና እናቱ ሞኒካ ሁል ጊዜ ስለዚህ እግዚአብሔር ሆይ እባክህ ልጄን የምትል እናት ነበረችው። እንዳውም አንድ ጊዜ እናትየው ወደ ካቶሊክ ፖፕ ሄዱና ፊቱ ቆማ ታለቅስ ጀመረ። በኋላ ፖፑ ምን ላርግልሽ አላት። የልጄ ነገር የልጄ መጨረሻው ምንድን ነው የሚሆነው ብላ ጠየቀችው። በኋላ እሷ ታለቅስ ስለነበረ ልጅሽን ለወደፊት ምን እንደሚገጥመው አላውቅም፣ እምባሽን ሳየው ግን መጥፎ ነገር አይገጥመውም አለ። የጸሎት እናቶች አሜን በሉ እስቲ አንድ ላይ። እኔ ምን እንደሚገጥመው አላውቅም፣ እምባሽን ሳይ ግን ክፉ ነገር አይገጥመውም። ከዛ በኋላ ይሄ አውጎስጢስ እንዴት እንደዳነ ልንገራችሁ። አንድ ቀን ሰክሮ እንደ ወትሮው በዛ በስጋ ስራ ውስጥ ሆኖ አንድ ወረቀት ከሩቅ ያያል። በኋላ የእግዚአብሔር መንፈስ አንሳና አንብቦ ይለዋል። አንሳና አንብቦ እምቢ ለማለት ሞከረ። ሁለት ሶስት ጊዜ ፊቱን አዞረ። ውስጡ ግን ከበደው። ይህንን ነገር አንሳና አንብበው ተባለ። ከዛ በኋላ ሮሜ ምዕራፍ 13 ቁጥር 13ን ወረቀቱን ከመሬት አንስቶ ከፍቶ ሲያነብ በቀን እንደሚሆን በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን የሚል ጽሑፍ ሮሜ 13ን አየ። የሚገርማችሁ ነገር ያንን ብድግ አደረገ። ሕይወቱ ትራንስፎርምድ ሆነ። ወደ እናቱ ሄደ፣ ንስሐ ገባ። ያ ሰው ዛሬ ቅዱስ የሚለው ካቶሊኮች የሚሰጡት ቅዱስ አውጎስጦስ ተብሎ ወይም ደግሞ ሴንት ኦገስቲን ተብሎ ለመጠራት ለብዙ ቤተ ክርስቲያን በረከት ለመሆን እንዴት ሆነ ካላችሁ፣ ዘሩ በዘር ውስጥ ያለው ኃይል ለማዳን፣ ለማብቀል፣ ለማፍራት አቅም በውስጡ ያለው የእግዚአብሔር ቃል ዘር ነው። ክብር ለጌታ ይሁን። ሌላ ሰው ደግሞ ለምን አልነግራችሁም? ጆን ቡኒያን የሚባል የመናኝ ጉዞን የጻፈ ሰው። የመናኝ ጉዞ ከመጽሐፍ ቅዱስ ቀጥሎ በጣም የተነበበው የእግዚአብሔር ማለት መጽሐፍት የመናኝ ጉዞ ነው። የመናኝ ጉዞ ማለት ክርስቲያን ወደ መንግስተ ሰማይ በጉዞ ላይ እንደነና እንደናንተ እያለን ስለሚገጥሙት ነገሮች ነው። እና ይሄ ሰውዬ ይህም መጽሐፍ ግን ከመጽሐፉ በፊት ወደ ራሱ ተመልሶ እንዴት ዳነ ካላችሁ፣ አንድ ቀን የማቴዎስ ወንጌል ምዕራፍ 13 ዛሬ የምናነበው የዘሩን ታሪክ አነበበ። ዘሩ
በመንገድ ዳር ወደቀ ይልና ከዛ በኋላ ወዲያውኑ ክፉ መጥቶ አነሳው ይላል ዘሩን። አሃ አሉ ጆን ቡኒያን የሚባለው አሃ እንኳን ሰው ሰይጣንም ይሄ ዘር ወደ ሰው ከመጣ ሊሰራ የሚችለውን ስለገባው ነው የነቀለው። ስለዚህ ይሄ ዘር እኔ ውስጥ መግባት አለበት ብሎ አመነ። ከመጽሐፍ ቅዱስ ቀጥሎ በብዙ በዓለም ታሪክ በክርስቲያን በቤተ ክርስቲያን ታሪክ የተነበበው ሁለተኛው መጽሐፍ የመናኝ ጉዞ ነው። በፊት ማለት ነው። እንዴት ተለወጠ? የእግዚአብሔር ቃል። ኧረ ክብር ለጌታ ይሁን። ወገኖቼ ወደ እግዚአብሔር ቤት የምንመጣው ተረት ተረት ለመስማት አይደለም፣ ቃሉን። እግዚአብሔር ይመስገን። እሺ ዘሩ የወደቀባቸውን አፈር ቶሎ ቶሎ ብዬ እናገር። የመጀመሪያው ምዕራፍ 13 ቁጥር 3 ላይ በምሳሌም ነገራቸው እንዲህ አለ፣ እነሆ ዘሪ ሊዘራ ወጣ፣ እርሱም ሲዘራ አንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ይሄ ወፍ የሚባለው ማርቆስ ምዕራፍ 4 ላይ፣ ሉቃስ ምዕራፍ 8 ላይ ዲያብሎስም መጥተው ወሰደው ይላል። ይሄ በወፍ የተመሰለው ሰይጣን ነው። መጥቶ ፍሬውን አነሳ ይላል። ትርጉሙ ደግሞ ጌታ ኢየሱስ ክርስቶስ እንዳንቸገር ከቁጥር 13 ጀምሮ በደንብ አድርጎ ተርጉሟል። እንግዲህ እናንተ የዘሩን ምሳሌ ስሙ። የመንግስትን ቃል ሰምቶ በማያስተውለው ሁሉ ክፉ ይመጣል፣ በልቡ የተዘራውን ይነጥቃል፣ በመንገድ ዳር የተዘራውም ደግሞ ይሄ ነው ይላል። አያችሁ፣ ሰምቶ የማያስተውል እስቲ ጮክ በሉና አይዟችሁ፣ እግዚአብሔር ሆይ እንዳስተውል እርዳኝ በሉ። የሚገርማችሁ ነገር የዚህ ሰውዬ በመንገድ ዳር ሲወድቅ ሰው ስለሚሄድበት መንገዱ ራሱ ምን ሆኗል? ኮንክሪት ሆኗል። በጣም የጠነከረ ነው። መንገድ ዳር ነው የወደቀው። ስለዚህ አፈር የለም። ወፎች ያሉ ዘሩን ከዛ በኋላ ያነሳሉ። የአንዳንድ ሰዎች ህይወት እንደዚህ ነው። ቃል ይዘራባቸዋል፣ ከበር ሳይወጡ ይነጠቃሉ። ከምን የተነሳ ነው? ሰውዬ እኮ ለመዳን እምቢ አላለም ልንል እንችላለን። ወገኖቼ ሆይ ልክ እንደ መንገድ ዳር ልባችንን ምንድን ነው የሚያጠነክረው ካላችሁ፣ መልሱ አጭርና ግልጽ ነው፣ ኃጢአት ነው። እግዚአብሔር ስናገረን አልፈን ስንሄድ መንፈስ ቅዱስ ስናገረን አልፈን ስንሄድ ልባችን እንደሚጠነክር አንድ ክፍል ላንብብ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ ልቡን እንዳያደርግ ይላል ዕብራውያን 3:13 ላይ። በቃ አንድ ሰው ልቡ ደነደነ ማለት የፈለገ ነገር ቢነገረው ይሄ ቃል ውስጡ አይገባም ማለት ነው። ሁለተኛ በጭንጫ ላይ ወደቀ። ይሄ ማለት ደግሞ ድንጋይ ነው፣ ከላዩ አፈር አለ። ሌላው ብዙ መሬት በሌለበት በጭንጫ ላይ ወደቀ። ጥልቅ መሬት ስላልነበረ ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም አልነበረውም ይላል። ትርጉሙን ጌታ ራሱ የተናገረውን ትርጉም ለምን አንመለከት? እኔ ከምተረጉም ጌታ የተረጎመው ይሻላል። በጭንጫ ላይ የተዘራው ይሄ ቃሉን ሰምቶ ወዲያው በደስታ የሚቀበል። አንዳንድ ሰዎች ስሜታውያን አሉ። እንትናም በተለይ ደግሞ በጣም ፌመስ ከሆኑ ዘፋኝ ከሆኑ ወይ አርቲስት ከሆኑ ወይ በጣም የታወቁ ሰዎች ቤት በቃ እንትን ተቀብሏል፣ በቃ ሀገር በሙሉ እያዝ ይለቀቅልና አይደል የምንለው። ነገ ደግሞ ተመለሰ ይባላል። ተመለሱ በቃ እዛው ቦታ ተመልሷል ይባል። ምንድን ነው የሆነው ካላችሁ ይኸው በጭንጫ ላይ የተዘራው ይሄ ቃሉን ሰምቶ ወዲያው ነው የሰማው፣ ወዲያው ነው የተቀበለው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ሁለት ወዲያው አይታችኋል። እዚህ ላይ ወዲያው ነው ሲቀበልም፣ ወዲያው ነው ሲተውም፣ ወዲያው ነው። ጌታ ይርዳት፣ አሜን። በጣም እንትን መሆን አያስፈልግም። በቃ ይሄ ቃል ውስጣችን ከገባ ስር እንዲሰድ በዚህ ቃል ላይ ከተተከልን መከራ ስመጣ በፍጹም ወደ ኋላ አንልም። እና የመጀመሪያው ዘሩን መተወሰደው ማን ነው? ወፉ ማን ነበረ? ዲያብሎስ። ይሄኛው ምንድን ነው ካላችሁ ስጋ ነው። በቃ ሰዎች እግዚአብሔርን ሳይሆን ተድላ ይወዳሉ፣ ምቾት ይፈልጋሉ። ወዲያው በቃሉ ምክንያት መከራ ስመጣ አይነት ይቻለሁ የለሁበትም ይላሉ። ሶስተኛው በሾህ መካከል የወደቀ ተመልከቱ። ሌላው በሾህ መካከል ወደቀ። ሾህ መጣ አነቀው። አትወጣም ከዚህ በላይ አለው። በቃ ይበቃሃል፣ እዛው ቁጭ በላለው። እሾኩ ምንድን ነው ካላችሁ በእሾህ መካከል የተዘራው ይሄ ቃሉን የሚሰማ የዚህ ዓለም ሀሳብ፣ ባለጠግነት፣ መታለል ቃሉን ያንቃል ይላል። እና ውስጡ አፈር አለ፣ ከላዩ ደግሞ እሾክ አለ። ከዛ በኋላ መውጣት ሲጀምር እሾኩ በቃ ይገድበዋል።
ምንድን ነው የሾኩ ምሳሌ ካላችሁ የዚህ ዓለም የባለ ጠግነት ምኞት የሁላችንም ችግር ማለት ነው። ባለፈ ሳምንት የተናገርኩት ነገር ደግሜ ልናገር። አሁን እንድንሰማ እንድናስተውል እግዚአብሔር ይርዳን። ቆይ እንድንሰማ እንድናስተውል። ባለፈ ሳምንት የተናገርኩት ነው የምደግመው። መኖር ለምንፈልገው አይነት ህይወት ትልቁ ጠላታችን አሁን እየኖርን ያለነው ህይወት ሊሆን ይችላል። ሌላ ቦታ አይደለም። አሁን እኮ ታጥረናል በባለጠግነት ምኞት መታለል በዚህ ከንቱ ሐሳብ ተይዘናል። እግዚአብሔርን ሳይሆን ተድላን ነው የምንፈልገው። እግዚአብሔርን ሳይሆን ገንዘብ ነው የምንፈልገው። እነዚህ እሾሆች ናቸው በራሳቸው። ገንዘብ መጥፎ አይደለም። ይሄንን በጣም አስተውሉ። ማርታና ማርያም ቤት ጌታ ኢየሱስ እና ላዛር ጋር ይሄድ ነበር። ለምን? ለመስተናገድ። ምን ስላላቸው? ቤት አላቸው፣ የማረፊያ ቦታ አላቸው። ለጌታ እስከሆነ ድረስ መጥፎ አይደለም። ለነህምያ ፕሮጀክት እስከሆነ ድረስ መጥፎ አይደለም። አዋዋዋዋዋ ሃሌሉያ! አሁን ጠላት እየወጣ ነው። ጌታ የተባረከ ይሁን። አሜን። ወገኖቼ ሆይ ዝም ብለን በቃ አለ አይደለ? አንድ ሸዋዬ ድሮ የሚዘምረው መዝሙር ብዙ ጊዜ ያላንተ ውጥን ወጥንና በሐሳብ ኮርቻ ላይ ፈረሰን እጭንና ስጋልብ ከጠዋት እስከ ማታ ይላል። በቃ እምታየን አሁን ሀገር ቤት ሄድን ትላይ አሰርተን አንድ ደግሞ ታክስ ፍሪ መኪና አስገብተን ስትጋልብ ነው የምትውለው እንጂ እዚህ ጋር ያለው ህይወት ምን ሆኗል ማለት ነው? ታንቋል። እሾኩ በቃ ይዞናል። እሾኩ ይዞናል። አትወጣም በቃ። እረ እግዚአብሔር ይርዳን። የሚገርም ነገር ነው። የመጨረሻው አራተኛው ሌላ ግን ደስ የሚላለ በመልካም መሬት ላይ ግን ወደቀ፣ አንዱም 100 አንዱም 60 አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይሄ መስማት የሚለው 19 ጊዜ ቸርች እኮ አንዳንድ ጊዜ ሰው ምንም አይሰማም። ማስታወቂያ ተነገረ እንዴ? እንደዚህ ተብሎ ነበር። እኔ አልሰማውም። አልነበርክም ይሆነ? አረ ነበርኩኝ። ማን ነው የሰበከው ዛሬ? ፓስተር ደሞዝ ይላል። ዛሬ እኔ የሰበኩኝ ነው። ይኸው ጌታ ደግሞ በመብራት ይፈልጋል ወገኖች፣ በመብራት ይፈልጋል። አሁን በቃ ልብ እሱም በቃ ቃሉን ከሚፈልጉ ጋራ ማርታ ማርታ፣ በብዙ ነገር ትጨነቃለች፣ በብዙ ትታወቂያለሽ። የሚያስፈልግሽ ጥቂት ወይም እሱንም ማን መርጣለች? ወገኖች ሆይ ይህንን ቃል ትተን ህይወት ሊኖር አይችልም። እንድናስተውል እግዚአብሔር ይፈልጋል። የምንፈልገው ነገር ሁሉ እዚህ ውስጥ አለ። ክብር ለጌታ ይሁን። የመጨረሻውን እስቲ እኔና የመጨረሻውን ከዚህ ምን እንማራለን? ተመልከቱ። የሚሰማ ጆሮና የሚያስተውል ልቦና እንዲኖረን እንትጋ። በደንብ አሁን ስሙኝ፣ ጨርሻለሁ። አሁን አረም ማንም አይዘረም። ማን ነው አረም የሚዘራው? እሾክ የሚዘራ ሰው አለ ወይ? አይደለ። ዘር ሲወድቅ ግን የሚገርማችሁ አብሮ የሚበቅለው ያልዘራ ነው አረምና እሾክ ነው። ይሄኛው ዘር ተመልከቱ፣ በመልካም መሬት የተዘራው ቃሉን ሰምቶ የሚያስተውለው እርሱ ያፈራል ይላል። እንዴት ነው ሊያፈራ የቻለው? እሾህ ከሌለበት የለም። ዘርና አረም አብሮ ነው የሚሄደው። የቤታችንን እስቲ እንደው ትንሿን ሳር ተመልከቱ። የምናጠጣው ሳሩን፣ መርዝ የምንረጨው በአረሙ ላይ፣ የምንንከባከበው የምንነቅለው አረሙን፣ ቶሎ የሚመጣው ደግሞ አረሙ። እኛ የምንኖርበት በግራዬ አንድ ሰው እያለ አንድ አረም የለም እሱ ጋር። ያሳቅቀኛል። ገና ኤፕሪል ሳይመጣ በረዶ ሳይመጣ እሱ ማጨድ ይጀምራል። እንዲህ አይነት ጎረቤት ያብዛልን። አሜን። በዚህ በኩል ያለው ደግሞ አያጭድም። ስለዚህ እኔም ባላጭድ ምንም ችግር የለም እላለሁ እሱን እያየሁ። ያኛው ግን በቃ በደንብ የሚያሳጣ ነው። ስለዚህ እኔም በተቻለ መጠን ከእሱ ጋር ለምንድን ነው የሚያፈራው? አንዱ 30 60 እንዴት አፈሩ ካላችሁ፣ በጣም ትጉ የሆኑ ሰዎች አረሙን ቶሎ ነቅላሉ። የሆነ በቃ የማይሆን ከቃሉ ጋር የማይሄድ ከዘሩ ጋር የማይሄድ ከእግዚአብሔር ሀሳብ ጋር የማይሄድ አረም ስመጣ፣ ወሬ ስመጣ፣ ሀመት ስመጣ ነቅሎ የሚያጠፉ ሰዎች ናቸው።
አሜን ይባላል። እግዚአብሔር የተባረከ ይሁን። የሆነ የዚህ ዓለም ባለጠግነት ምኞ ተነስተ ከዚህ ብረር የሚል ስመጣ ኖ ቃሉ ኢየሱስ ክርስቶስ ጌታ ነው። ወገኖቼ ሆይ በሰማነው መጠን እኮ ዕብራውያን ምዕራፍ 5 ላይ ምንላ እስከ ዛሬ ድረስ ከሰማችሁት ቃል የተነሳ አስተማሪዎች መሆን ይገባችሁ ነበር። ገና ይኸውላችሁ እንደ ህፃናት ወተት ሰጣዋችሁ አይልም። ሁለት አይነት ህፃናት አሉ። አንድ ወተት የምትሰጣቸው አሉ፣ ሁለት ወተት የምጋቱ አሉ። እኔ አሁንም ዛሬ እየጋትኳችሁ ነው ያለሁት። ታማሚዎች ናችሁ ነው የምለው ያለው። እግዚአብሔር ይርዳን። በእውነት እግዚአብሔር ያሳድገን። አብረን ተነስተን እንቆማለን። ኢየሱስ ጌታ ነው። ሃሌሉያ። እስቲ ለዚህ ለተናገረን ጌታ ክብሪን አምጡ አንድ ላይ። እግዚአብሔር የተባረከ ይሁን። ከአሁን በኋላ ወደ እግዚአብሔር ቤት የምንመጣው ለአንድና ለአንድ ነገር ነው። አሁን ቅድም ተናግረናል ማስታወቂያ ሮብለት ወንድማችን ተስፋዬ ገብሶ እዚህ እንደመጣ እግዚአብሔርን ቃል እንደሚያቀርብልን ቶሎ አይምሯችን ውስጥ እንመጣው። እግዚአብሔር ይባረክ። በጣም የእግዚአብሔር ሰው በዘመናት በጣም ጌታን ያገለገለ ምሳሌ የሆነ ሰው ነው። ግን ከዛም በላይ ቃሉ አሜን በሉ አንድ ላይ። አዎ፣ በሱ በኩል የሚመጣውን ቃል ለመስማት በሱ በኩል የሚመጣውን ምክር ለመስማት እንድንመጣ እግዚአብሔር ሁላችንንም ይርዳን። አሜን። ህይወታችን ቤታችን ለዚህ ቃል የተመቸ ይሁን። ሁላችንም እጆቻችን ወደ ጌታ እናንሳ። ሃሌሉያ። እባክህን ጌታ ሆይ እባክህን አምላካችን እግዚአብሔር ሆይ ዛሬ ይህን የተናገርከን እንዲሁ እንድንሰማ እግረ መንገዳችን እንድንሰማ አይደለም፣ ልባችንን ስለፈለክ እንደሆነ ይግባን። ልባችንን ስለፈለክ እንደሆነ ይግባን። በጌታ በኢየሱስም እንጸልያለን። በጌታ በኢየሱስም እንጸልያለን። ያለማስተዋልን ዘመን አሳልፈህ እግዚአብሔር ሆይ ዛሬ ለንስሐ ጌታዎች ስላዘጋጀን እናመሰግናለን። እግዚአብሔር አባትና አምላክ ሆይ ቀን ሳለ ጌታ ሆይ ቀን ሳለ አንተ ታካች ወደ ገብረ ጉንዳን ተመልከት። በበጋ የሚያስፈልጋትን ነገር ታዘጋጃለች፣ በክረብት ደግሞ ትበላለች። እግዚአብሔር አምላክና አባት ሆይ በኢየሱስ ስም ይሄ ዘመን የተሰጠን ጌታ እግዚአብሔር ሆይ አንተን እንድንሰማ ቃልን እንድንማር ደቀ መዛሙርት እንድንሆን እንድንታጠቅልህ ነውና እባክህን ጌታ እግዚአብሔር ሆይ በእውነት የባከነ ጊዜ እንዳይኖረን እጸልያለሁ በኢየሱስ ስም። ጊዜያችንን የሚበላ ከዚህ ቃል የሚለየን የጠላት አሰራር የአመፃ ጉልበት በኢየሱስ ስም የተገለበጠ ይሁን። ይህን ቃል እንድንጫወት እርዳን። ዋሳታ ፓራዲያ ይህን ቃል ጌታ እግዚአብሔር ሆይ ዛሬ እግዚአብሔር እንዲተናገረኝ ወደምንልበት ዘመን ጨምረን እግዚአብሔር ሆይ ብዙ ነገር እናወራለን እና እባክህን ጫወታችን አንተና ቃል እንድትሆንልን እንለምናሃለን በኢየሱስም። ከዚህ በኋላ ጌታ ባልና ምስት እንኳን ወደ እግዚአብሔር ቤት ሲመጡ እየጸለዩን እንድንመጣ ዛሬ ምን ተናገረን እግዚአብሔር እያልን እየተነጋገርን እንድንሄድ እርዳን። ክብሩን ሁሉ አንተ ውሰድ። እንባርካለን፣ እናመሰግናለን፣ ከፍ እናደርግሃለን። ስለ ቡራኬ እጆቻችሁን አንሱ። ሰዓት ትንሽ ስለሄደ የእግዚአብሔር አብ ፍቅር የልጁም ጌታ ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ደግሞ ህብረት ከሁላችንም ጋር ይሁን። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ።